ሰላም ጤና ይስጥልኝ የዞራ ቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን በፌስቡክ ገጿ ላይ የዘረኝነት ነገሮችን ስታራምድ ወይ ደግሞ የዘረኝነትን ስታሰራጭ የነበረች እህታችን አለች። እቺ እህታችን እንግዲህ ምንድነው ያለችው የተጋባ ሴቶችን ተዳሮችን ለማፋታት ነበር ጥረት ስታደርግ የነበረው። እንግዲህ ምናልባት ከምናልባት ያሁን ሰውን የሚከተል ስለሆነ ያሁን ሰው ረድም ከተባለ አርዶ የሚሄድ ስለሆነ ያሁን ሰው ናውጣ እንደዚህ ተፈጸመ ሲባል ግር ብሎ የሚወጣ ስለሆነ ምናልባት የሷንም ቃል ምናልባት አንድ ሰው ምናልባት ከሺ ሰዎች አንድ ሰው አምኖ ውነት ነው እኮ ይሄ ትዳር መበተን አለበት ብሎ የሚበተንም ሰው ሊኖር ይችላል። አይኖርም ማለት አይቻልም። አሁን ጊዜ አንድ ሰው የሆነ ነገር እኔ እንደዚህ ነኝ ብሎ ወጥቶ ይናገር፣ ምንም የፈለገውን ነገር ቢናገር ያ ሰው የፈለገ ቢሆን ብቻውን አይሆንም፣ ተከታይ ይኖረዋል። ሰይጣናዊ ሰው ሰይጣናዊ መልእክት ይዞ ወጥቶ ያ ሰይጣናዊ መልእክት ብዙ ሰይጣኖች አብሮት የሚከተሉ ሰዎች አሉና ምናልባት በዚችም ልጅ ንግግር እንደዚህ አይ ማንንም አይሰማትም ነው ማንንም አይፋታም ማለት አይቻልም። ብዙ ሰዎች ሊፋቱ ይችላሉ። ይሄን ያው አልፎ ሄዶ የተፋታ ሰው እንደዚህ በዚያም ነው የተፋታ ሰው እሷ ባትለው መፋታቱ አይቀርምና ችግር የለውም። ግን እዛ ጋር ስታስተምር የነበረው በጣም መጥፎ ንግግር፣ የጥላቻ ንግግር፣ አንዱን ካንዱ የሚያጋጭ ንግግር ነው። እንግዲህ እቺም ልጅ አሁን ስትናገር የነበረችው ደሩ ዝሃረሩ እንግዲህ በትላንትናው እለት አንድ ቪዲዮ ወጥቶ ጠበቆች ጋር ሲደውል ነበረ። እነዚህ ጠበቆች ልጅቷ ከተሳደበች ውኖት ሆሎ የጥላቻ ንግግር ከተናገረች ግን ወደ ህግ የምትቀርብበት መንገድ ይኖራል። ስለዚህ ቪዲዮውን አንጣልን፣ አድራሻዋን ስጠን፣ የተናገረችውን ንግግር አይተን ወደ ህግ እንዲመራ እናደርጋለን የሚል መልእክት እንግዲህ አስተላልፏል። አንድ ጠበቃ ነኝ ያለ እዛ ደሩ ላይ ቀርቦ ማለት ነው። እንግዲህ ይሄ ጥሩ ነገር ነው። እንደዚህ በዘረኝነት እንትን የሚሉ ሰዎች እንደዚህ ያለ ነገር እርምጃ ሲወሰድባቸው ወይ ደግሞ እንደዚህ ያለ ትምህርት ሲያገኙ መልካም ነው። ለቀጣይ ለሚመጣው ትውልድ ጥሩ ነገር ነው። እንደውም ልጅቷ በጣም ስትናገር የነበረው ለልጅም እንደዚህ አይነት መልእክት ነው የምነግረው የሚል ነገር ነውና ስታስተላልፍ የነበረው ለልጅም ይሄን ታሪክ ነው እየነገርኩት የሚሄደው መራራ ወይ ደግሞ መጥፎ ታሪክ የምትለውን ማለት ነው። እሷ ይሄን ነው የምነግረው እና ልጆች ራሱ እንደዚህ ያለ ነገር ላይ ባይበረዙ፣ ለልጆች እንደዚህ ያለ ነገር ላይ ባይደረግ። በጣም ብዙ ጊዜ እንግዲህ አይተናል በህፃናት ላይ ራሱ የሚደረገው እንደዚህ የዘረኝነት ጉዳይ ብዙ ነገር አሳልፈናል። ያ የታየ ነገር ነው። ምንም እሱ ወደኋላ መነሳት አያስፈልግም እና መልካም መልካም ነገር ብናስተላልፍ፣ ጥሩ ጥሩ ነገር ብንናገር ምን አለበት? ይሄ ነው እኔ በጣም እየገረመኝ እንትን ያለኝ። ጥሩ ነገር መናገር አንችልም ወይ? እንድንዋደድ እንድንፋቀር ማድረግ አይቻልም ወይ? ለምንድን ነው በፍቅር መሃል ላይ እንደዚህ ያለ ነገር? እንዲህ ምን አይነት ነገር ነው? እነዚህ ሰዎች እሺ ተጋቡ፣ ሁለት ሰዎች ተጋቡ፣ እነዛ ሰዎች ፍቅር አሸነፈን፣ ፍቅር አሸንፏል፣ አብረን መኖር እንችላለን ብለው ነው የተጋቡት። በዚህ መሃል ላይ ገብቶ አይ ፍቅር ነው ለእናንተ ፍቅር አይሆንም እና ተለያዩ፣ ምን አይነት ነገር ነው? እና ንግግራችን፣ ስራችን፣ ህይወታችን መልካም ቢሆን መልካም ነው እላለሁ። እንግዲህ ይሄ ምንድነው አንድ ሰው ወጥቶ ሰው ገደለ ወይ ደግሞ ሰው አረደ፣ ያው እንግዲህ አሁን እኛ ጋር ያ ነው የሆነ ያለው። ምንም እንትን የለውም፣ ቋንቋውም ራሱ ይከብዳል። አሁን ሰው አረደ፣ ሰው ወንድሙ ወንድሙን አረደ። ይሄ የሚከብድ ነገር ነው። ሰው አረደ፣ በጣም የሚከብድ ነገር ነው። ግን እያ ግን ያው በብዛት እየተደረገ ነው ያለውና አንድ ሰው አርዷል። ስለዚህ ይሄ ሰው ስላረደ መታሰር አለበት ብሎ እዛ አካባቢ ሲኬድ ኖ ይሄ ሰው እኮ ሰው አላረደም፣ ለምንድን ነው እከሌ ለምን አልታሰረምና ነው እከሌን የምታስሩት? እኛ ጋር ያለው ፖለቲካ ይሄ ነው። በጣም የሚያስጠላ ነገር። አንድ ሰው ወንጀል ሰርቶ ሰው እንደገደለ ከታወቀ ያ ሰውዬ ፍርድ ቤት ይቅረብና ይፈረድበት ተብሎ ሲጠየቅ ኖ ለምንድን ነው እሱ ፍርድ ቤት የሚጠየቀው? ለምን እከሌ ይሄንን አርጓን ነበር ወይ ለሞይ ለምን ለዛ ጊዜ አልተጠየቀም? እዚህ አካባቢ እኮ እንደዚህ ተፈጸመና ተው ባካችሁ፣ እዚህ አካባቢ ሰው እየተገደለ ነውና ሰውታችሁ ባካችሁ ሰው አትግደሉ ብሎ አንድ ሰው መልእክት ሲያስተላልፍ፣ አንተ ደግሞ ዛሬ ነው ወይ ፖለቲከኛ የጀመርከው? ባለፈው ጊዜ እዚህ አካባቢ እንደዚህ ሰው ሲገደልና ሲታረድ የት ነበርክ? ለምንድን ነው ድምጽህን ያሰማው? ያ ሰውዬ እኮ ድምጹን አሰምቶ ይሆናል፣ ግን በቃ ኔጌቲቭ ነገር ብቻ ስለማስተላለፍ ለሰዎች እንደዚህ ያለ ነገር ይጠቀማልና እኔ ምንድነው የምለው፣ ማንኛውም ሰው የሆነ ሰው የሰው ፍጡር የሆነ ሰው የትኛውም ማንኛውም የትኛውም ክልል ይሁን የትኛውም እንትን ይሁን ሰው ይሄ ሁለት እግር ያለው ሁለት እጅ ያለው አይምሮ ያለው የሚያስብ የሚራመድ ሰው የሆነ ሰው ሁሉ በእንደዚህ አይነት ነገር ውስጥ ባይገባ ደስ ይለኛል። እንደዚህ ያለ ነገር ውስጥ ባይካተት፣ እንደዚህ ያለ ስድብ ውስጥም ንግግር ውስጥም መጥፎ ጥላቻ ውስጥም አንተ ከሌ የሚባል ውስጥም ባትገቡ ወይ እንደዚህ ነገር ባታረጉ
መልካም ነው እላለሁ። ሰው ክቡር ነው። በየትኛውም እንደው እንግዲህኛ የሃይማኖት ሰዎች እንባለን፣ ሃይማኖትኛ ሀገር እንባል ሰዎች ነን። በዛን ይሁን ደግሞ በጣም ሩሩህና በጣም ምስኪን ሰዎች፣ በጣም የሚረዳዱ ሰዎች አሉ። ግን በጥቂቶችና እንደዚህ በዘረኝነት መጥፎ ነገር በሚዘሩ ሰዎች ጥሩ የሚሰሩ ሰዎች የነሱ ስም ይጠፋል። እኔ ብዙ ጊዜ እንደዚህ ቪዲዮዎችን አያለውና በጣም እንግዲህ ብዙ በትልቅ ሚዲያ ላይ ተቸገረን ብለው የወጡ ሰዎችን አይታችሁ ከሆነ ተቸግረናል ብለው ለምሳሌ ኢትዮ ኢንፎ ላይ ሊሆን ይችላል፣ በተለያየ ቦታ ላይ ሰዎች ተቸግረናልና እርዱን ብለው በትልቅ ሚዲያ ላይ ሲወጡ እነዛ ሰዎች አንድ ቀን አያድሩም። ወዲያው ነው እንባቸውን ተረባርቦ ህዝቡ እንባቸውን ያብሳል። የነዛን ሰዎች እንባ የሚያብሰው ግን ማን ነው? ሁሉም ነው የሚረባረበው እዛ ችግር ላይ ሁሉም። ይሄ ከሌ ከሌ የሚባል ነገር የለም። ኤርትራው ነው እንኳን አሉ ብለው ይናገራሉ እኮ። ኤርትራውኖች እንኳን ደውለውልን ሲያጽናኑን ነበረ። ይሄኛ የምንባላበት አይደለም። ይሄ አማራ፣ ኦሮሞ፣ ትግሬ ምናምን ብለን ሁሉም ሰው ነው የተቸገረው። ሰው እኮ ምን አይነት ምን እንደሆነ ማናቅም፣ ግን ሁሉም ሰው ተረባርቦ የአንድ ሰውን እንባ ያብሳል። እነዚያ የዋ ሰዎች ደግሞ በአንዳንድ ባለጌ ሰዎች፣ መጥፎ በሚናገሩ ሰዎች፣ እንደዚህ ዘረኝነትን በሚዘሩ ሰዎች የነዛም የጥሩ የሚሰሩ ሰዎችን ደግሞ ስም አጠቃላይ ነው የሚያጠፋው ማለት ነው። እነሱ እኮ እንደዚህ ናቸው ተብሎ ነው የሚወራው። አሁን ያለው ይሄ ነው። ግን ብዙ ደግሞ ጥሩ ሰዎች አሉ ከየትኛውም ከሁሉም ቦታ እንደዚህ መጥፎ የሚዘሩ ከሁሉም ቦታ እንዳሉ ጥሩ ደግሞ የሚሰሩ ሰዎች አሉ። ስለዚህ መጥፎ የሚሰሩትን ደግሞ መማር ያለባቸው መንገድ ካለ በእንደዚህ አይነት ነገሩ ወደ ህግ ቀርቦ የሚማሩበት ነገር ካለ ወደ ህግ ቀርቦ እንዲማሩ ማድረግ። አሁን ምንድን ነው ሁሉም የፈለገውን ይናገራል፣ ሁሉም የፈለገውን ይሰድባል፣ ሁሉም የፈለገውን ይገላል፣ ሁሉም የፈለገውን ያርዳል። ህግ ግን የለም፣ ህግ ፊት ዜሮ ነው። ያ ነው ሰዎችም ይሄ ነገር እንዲመጣ ይሄ ነገር እንዲባባስ አንዱ ገሎ ሰላማዊ ኑሮ የሚኖር ከሆነ አንዱም ለምን ብድግ እያልገልም ብሎ ይገላል። ህጉ ግን ጠበቅ ብሎ ማንኛውም ሰው ማንም ምንም ነገር ማድረግ አይችልም። በቃ ሰው የገደለ ይገደላል፣ ሰው የገደለ ይሄን ያህል እንትን ይፈረድበታል ተብሎ ጥሩ ነገር ቢደረግ ማንም እጁን አያነሳትም። የሰለጠነ ወገን ላይ አሁን የመጀመሪያ ደረጃ እጁን የመጀመሪያ እጁን እንኳን አይሰድም። መጀመሪያ እንኳን ሰዶ ቢመታው ለራሴ ለመከላከል ነው ብሎ ያኛው ለመክሰስ ይችላል። መጀመሪያ የመታው ለመምታት እንኳን ለመግደል አይደለም። እንደውም የሆነ ሀገር ላይ አሁን በቅርብ የሰማሁት ብቻ የት ሀገር እንደሆነ አላውቅም፣ ምንድነው የሰማሁት ሰዎች ወደ ሰው አንድ ሰው ከደፈሩ እንዲኮላሹ። ይሄ በጣም የሚገርምና የተመቸኝ ህግ ነው። በጣም አሪፍ ህግ ነው። አንድ ሰው ከደፈረ፣ ሴት ልጅ ከደፈረ ይኮላሻል። ስለዚህ ምን አይነት ደፋሪ ቢሆን ነው እንደሚኮላሽ እያወቀ በጉልበት አንድ ሴት ላይ ሊደፍር የሚችለው? ይሄ የሚገርም ህግ ነው። እንደዚህ አይነት ህጎች ያስፈልጋሉ። መውጣቱ ብቻ ሳይሆን ህጉ ደግሞ ተፈጻሚነት ማድረግ ያስፈልጋል ለማለት እወዳለሁ። እንግዲህ እቺ እህታችን መጥፎ ነገር እንግዲህ መልእክት አስተላልፋለች። ይሄ መጥፎ ነገሯ ደግሞ ወደ ፍርድ ይሄዳል ተብሏል። እንግዲህ ወደ ፍርድ ሄዶ ደግሞ የምትማርበት ነገር ይመጣል ብዬ ተስፋ አደርጋለሁ። ሌሎቻችሁም እንደዚሁ የምትሳደቡ፣ ዘርን ከዘር የምታጋጩ፣ መጥፎ ነገር የምታደርጉ እስኪ ቆም ብላችሁ አስቡና ተነጋገሩ። ከራሳችሁ ጋር አውሩ፣ ከሃይማኖታችሁ ጋር አውሩ፣ ከሃይማኖት አባቶች ጋር አውሩ። ትክክል ነው ወይ እየሰራሁ ያለሁት የምናገረው የምራመድበት እማየው ነገር ትክክል ነው ወይ ብላችሁ አስቡ ለማለት እወዳለሁ። ስለተከታተላችሁኝ ስለ ሁሉም ነገር አመሰግናለሁ። አገራችንን ሰላም ያርግልን፣ ዳር እስከ ዳር ፍቅሩን ያብዛልን። ባይ ባይ።